الله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته بزاري قويتاتشن من نايو بسورة الذاريات لا يميقين عندي قرآن أنكس الله بزيه قرآن أنكس أست لبزوج تسفى ميشر لبزوج من يوتاتشون ለማሳካት አላህ ስብሐንሁ ተላ እንዲሰጣቸው በህይወታቸው የሚመኙት ነገሮች ለእነርሱ ቅርብ መሆናቸውና ላላህ ምንም የሚሳነው ነገር እንደሌለ የሚጠቁም ነው በህይወታችን እንግዲህ የምንመኛቸው ብዙ ነገሮች አሉ አንዳንዶች ጥሩ ትምህርት ደረጃ ጥሩ የሚባሉ ትምህርቶችን ለመማር በተለይ ወጣቶች ዘንድ በጣም ጉጉት ኖሯቸው በጣም ፍላጎት ያላቸው ሰዎች አሉ ብዙ ጊዜዎች የውጭ ትምህርት እድል ሊሆን ይችላል ስኮላር እየፈለጉ በጣም ብዙ ጊዜ እየሞከሩ አንዳንዴ ወደ ተስፋ መቁረጥ ጫፍ የሚደርሱ ሰዎች አሉ በቃ ለእኔ አይሆንም በቃ ይሄ ተስፋ ይሄ ምኞት አይሆንም አንዳንዶች ደግሞ ረጅም አመታት ልጅ እየፈለጉ ልጅ መውለድን ይሄን ትልቅ ያላህ ጸጋን እንዲሰጣቸው እየፈለጉ ነገር ግን አመታት በሄዱ ቁጥር ውስጣቸው ላይ ያለው ተስፋ እየመነመነ ይሄዳል ሚስተዋል ነው ይሄ በሰው ልጆች ላይ ከራሳቸው ማንነት አንጻር ነገሮችን ያዩና በቀ ይሄ ነገር ለኔ አይሆንም ለኔ እኔ ለዚህ ነገር አልተሰጠው የሚሉበት ሁኔታ አለ ትዳርም ላይ ስንመጣ እንደዚህ ወንድ ሆኖ ሴት የትዳር አጋሩን ሴት ሆና ደግሞ ወንድ የትዳር አጋሩን በመፈለግ ላይ ብዙ ጊዜ ይቆዩና ለነሱ በሚሆኑ መልክ ሰው አላገኘንም በለው በማሰብ አሁንም ተስፋዬ መነመነ ነው ምኞቴ አልተሳካም ብለው የሚያስቡበት ሁኔታ አለ ወደ ተጨባጭ ሁኔታ እስቲ ይሄን ቁርአን አንቀጽ እንመልከት ብዙ ትምህርት ስላለው ነው አሁን ካልናቸው ከጠቀስናቸው ነጥቦች አንዛር አላህለን ዘንድ ያለን ተስፋ ያለን ፍላጎት ከፍ የሚያደርግ ነው አላህ ምንም ነገር የሚሳ ነው ነገር እንደሌለ ይጠቁማል ማለት ነው ይሄ ቁርአን አንቀጽ ከሳራ ሳራ ማለት የኢብራሂም አለይሂ ሰላም የሳቸው ባለቤት የሆነች አለች ቁርአን ላይ ታሪኳ ስሮት ሁድ ላይ አሁን ምን ተክሰው ላይም ሰፍሮልናል ከሷ ሁኔታ የታንጻር የመጣውን ነገር እና من دون يتكستو آه الله سبحانه وتعالى إسحاق ميبال لجن تاقن يالش ومن إسحاق يعقوب إسحاق بها لدمه يعقوب ميبال لج أه يمت قال نزي تكتاته يزرها رقوش يمت قال لبانشي يميل ينجراتل بشرا سارة بتعم يمي أسد السيتي هنا بشرا تسينقرات يادرقشون درقيتنا يتنقرات شون نققر الله سبحانه وتعالى لليلو تشمسوش تمرت يهون الله سبحانه وتعالى أسفره لنا القرآن اللي قالوا مدكتو جندو عند تاريك توستو بيتشامي الفو عدلهم كتاريكو جربا تمرت لنا من فأقبلت امرأته في صرة فصكت فصكت وجهها وقالت عجوز عقيم لك بزي ملكنا القرآن اللي يمتو مالتنا قلنا يا إبراهيم عليه السلام بالبيت مستم أيش أهوش متأجلال فصرت زجاج فأقبلت امرأته في صرة صرة مالت በጣም ከፍ ያለ ጮኸት ሰይሓ ሸዲደ በጣም ከፍ ያለ ድምፅ አውጥታ ጮሀ ማለት ነው እደዚህ ስትበስር ወደዚህ ሁኔታ መጫ ይችላል ፈአቅበለት ሚስቱም እየጮሆች መጣችሁ መጣች የሚለውን እናየዋለን እንደው ወደ ሆነ ቦታ መጣች ነው ካለችበት ሁኔታ ቀይራ ምንድንነው መጣች የሚለውን የምናያ ይሆናል ነገር ግን ጮሃለች ደንግጣለች በጣም ከመደንግጧን በጣም ከመገረማም የተነሳ ምናለ አለ ፈሰከት ወጅሀ አይ ለጠመት ወጅሀ ፊቷን መታች ፊቷን ስትመታ እነ ሙጃሂድ ሌሎችም ብኑ ሌሎችም እንደተገለጹት ግንባሯን መታች በድንጋጤ ማለት ነው ልክ የሴቶች አደት ነው በጣም ሲደነግጡና ሲገረሙ ነገሮችን በጣም እንዴት ብለው የመገረም ስሜቱ ሲገቡ ከሚያደርጓቸው ድርጊቶች መካከል አንደኛው ፊትን መምታት ነው በተለይ ግንባራቸው እንደዚህ መምታት ማለት ነው ያ ብቻ አይደለም አንዳንድ ሰዎች በሚደነግጡ ሰዓት በሚገረሙ ሰዓት ሜዝድ ሲሆኑ ሾክድ ሲሆኑ እጃቸውን አንዳንዴ ከፍ ሊያደረጉ ይችላሉ ረፍዑ ልየደይን ለላዓላ እንደ ሰው ይለያያል አለልፈም ይሄ የተለመደ ነው አንድ ሰው ሲደነግጠ እጁን ያነሳና አፉ ላይ ግጥም ያረጋል ጉድ ብሎ ይናገራል ማለት ነው እና አንዳንዴ ደሞ ተሳዑል عيون አይን እንደ ብሎ አይኑን እንዲሁም ደግሞ ይሄ ሽፋሽፍት ነው ቀንደቡን ማለት ነው ወደ ላይ የሚያደርግበት ሁኔታ ላይ የመድንግጡንና የመገረሙን ስሜት የሚገልጽ ነው ማለት ነውና تعجبا كما تتعجب النساء ሴቶች እንግዲ ልክ እንደሚገረሙት እሷም ከመጮሃን ባሻገር ፊቷን መታች ይችላል ቁርአኑ አንቀጽ ማለት ነው ነውና ይህ ብቻ አይደለም ቅድም እንዳልኩት ይ ሶክ የሚለው ፈሰከት ወጀሀ ለጠመት መምታትን የሚጠቁም ነው አንዳንድ ሙፈሲሮች ደግሞ እንዳሉት ከፊቷ መካከል ግንባሯን መታች የሚል እናገኛለን እና መጣች የሚል ነገር እዚህ ላይ ደግሞ እናገኛለን ፈአቅበለት ማለት በአረብኛ እንደው كهنا هنيتا في تاجتا تقت متاش وده في ادل أشل أو ليس ذلك إقبال نقلة من موضع إلى موضع كأند كنبرة شبة بوتا وده ليلا بوتا زورا متاش ما اللم ولا تحول من مكان إلى مكان كأند بوتا وده أند بوتا زورا متاش ليلا بوتا بوتا إنما هو كقول القائل أقبل يشتم أشتمني عربي لي؟ አቅበል የሚለው ጋ ቃል ወደ ሆነ ድርጊት ውስጥ ተሰማራ ገባ ለማለት ያገለግላል የሽቱሙኒ ቢማዕና አደ ፊሸትሚ ማለት ነው ስለዚህ መገረም ጀመረች ለማለት ነው ፈአቅበለት ምሮአቱ ፊ ሶከትን ፈሰረት ወጅሀ በጣም ከመገረሟና ከመደነቋ የተነሳ መጮህ ጀመረች ከመጮህን ባሻገር ደሞ ፊቷን መምታት ጀመረች ደንግጣ ማለት እንዴት ሁኔታዋ እናያለች ለምድን የደነገጠችው ለምን ተገረመች ምን ተከሰተ የሚለውን ስናይ ምን አለ መጨረሻ ላይ አጁዙን አቂም አለች አጁዙን ዓቂም ሁለት ነገር ነው የተጠቀሰችው ገለጻው ምንድ ነው ከይፈ አሊዱ ወአነ አጁዙን ዓቂሙ ላአሊት ሁለት ነገር እኔ ላይ ሳለ ሁለት ነገሮች እኔ ላይ አሉ ሳራላ ያለ እንዴት ሁለት ነገሮች ተሰባስበውብኝ እንዴት ልወልድ ይችላለሁ አለች የመጀመሪያው ምንድ አጁዝ እድሜ ገፍቷል የምናውቀው ነው ሴት ልጅ እድሜዋ በገፋ ቁጥር የሚታወቅ የእድሜ ክልልአለ ከሆነ እድሜ በኋላ በቃ አቶል ድሜ ይባላላል የመወለጃዋ ተጠናቆል ተብሎ የሚወሰንበት የዕድሜ ክልል እዛ ውስገ ብቻ አለው እድሜ ገፍቷል እሱ ብቻ አደለም አቂም ነኝ አንዳንድ ሴቶች በወጣትነት ዕድሜያቸው ሳይወልዱ ቀርተው ወይም ደግሞ በወጣትነት ዕድሜያቸው ወልደው ከፍ ባሉበት ሰአት ሌላ ሁኔታ የሚከሰትባቸው ሁኔታ አለ ሁኔታ ታች በእድሜ በወጣትነት እድሜያቸው ከወለዱ ማለት እሷ ግን እያለች ያለችው ምንድን ሲጀመር እኔ አንደኛ አሮጌት ነኝ በእድሜ የገፋው ምነኛ ለች በግልጽ ማለት ነው መካን አሮጌኝ ነኝ መካን ማለት መውለድ የማይችል ሁለተኛ ችግሩ ደግሞ መውለድ አለመቻል ማለት ነው ስለዚህ ሁለት ችግሮች ተሰባስበውብኝ እንዴት እኔ ልወልድ ይችላለሁ የሚል የመግረን ስሜት ያለው ነው ማለት ነው አጁዝ ነች እድሜዋ ገፍቷል ሁለተኛ ደግሞ መካን ሴት ነች ማለት ነው ባለፈ እድሜዋ በወጣት ዋነት እድሜ ወልዳ እንኳ ቢሆን ተስፋ ይኖራል ትወልዳለች እቺ ሴት የሚል ተስፋ አለ ሲጀመር እኔ አቂም ነኝ መውለድ ስጦታ የለኝም አላ አልሰጠኝ መካን እድሜም ገፍቷል ስለዚህ እንዴት ይሄ ነገር ሊሆን ይችላል በፍጹም ሊሆን አይችልም አይነት ይሄ በጣም ታአጀበች ማለት አአሊዱ ወአና አጁዙን በሌላ ቁርአን አንቀጽ ላይ በሱረት ሁድ ላይ አአሊዱ ወአነ አጁዙን ምትልበት ሁኔታ አለ በግልጽ ማለት እኔ ወልዳለሁ እድሜ ገፍቶ እንደዚህ ሆነ ሳለ ይሄንን ጊዜ መላይኮች ምናሉ ለሁላችንም መልስ የሚሆን ነገር ቁርአን አንቀጹ ከዚህ በኋላ የሚመጣው ትምህርት ነው ከዛሊክ ምናሏት አሏት አተዕጀቢና ይቁል ቁርአን አንቀጽ እንደው ትገረም ያለች ስራ እንዴት ሁሉ ነገር ሁሉ ነገር የሚሆን የሚቻል ሆኖ ሳለ كما أخبر ربك لكي هو الله ندالش نو دينو دينه تول شابسري وهو القادر على ذلك اللهم بزي نجار لا يشاينه عن شيء لجن دينه ورش بماس فلا عجب من من ماس جر لا الله قدرة على الله شلو هاي سبحانه وتعالى الله من سلوه إنه حكيم تبى አንቺን እስካሁን ድረስ ልጅ ባለማግኘትች ውስጥ የራሱ የሆነ ጥበብ አለ እንዲሁም ደግሞ አላ ስብንሁ ወላ ነገሮችን በቦታቸው በማስቀመጥ ላይ አላ ስብንላ ሐኪም ነው ከጥበቡ ነገሮችን በቦታቸው ያስቀምጣል የፈለገውን ነገር አላን ስብንሁ ወተላ ማድረግ ይችላል አልዓሊም አዋቂም ነው ቢመሳልሒ ዒባድ ለባሪያዎቹ የሚመቸው የሚሆነውን ነገር እሱ ነው የሚያውቀው ባለማግኘታ ውስጥ ጥበብ አለ እስካሁን ስራ ባለማግኘትህ ውስጥ እስካሁን ትዳር አጋር ባለማግኘትህ ዳር አጋር ባለማግኘትሽ ሰበብ ውስጥ እዛ ውስጥ ምን አለ አላህ ለኛ የተሻለውን ነገር ያውቃል እስካሁን ልጅ ስላልወለደሽ እስካሁን ልጅ ስላላገኘህ አላህ ባለማግኘት ውስጥ ላንተ የተሻለውን ነገር መልካሙን ነገር አላህ Subhanahu Wa አዋቂ ነው ማለት ነው ስለዚህ አንድ ያላህ Subhanahu Wa ባሪያ ተስፋዎቹ ምኞቶቹ ፈጽሞ አይሳኩም የሚል فرهات الناس كانت لنورو أيشلم آه مالتنو ولكن ثق تماما بأن الله سبحانه وتعالى إذا أراد بك الخير الله خير لأنت كشال الله خير لأنت كستبل كس له حمله لك ولو على ظهر عدوك بات ألاته جربا لمن أيهنم تشكموا يا متألة ثلاثة ولكن يجرب لا أنت خير بهونه النجر بما تسبه النا بما الله سبحانه وتعالى يا الله البزو يا بشيته هني تعالي كله أجرتش وتسره على قاله كويته وبكاني تسفيل لين له ይህ ነገር ግን ሊሆን አይገባም ዛሬ ስራት ሊሆን ይችላል ተንከራተህ ሊሆን ይችላል ስራት ባለ ስራ ባለ ውስጥ ማለት ነው ነገር ግን አላህ Subhanahu Wa Ta'ala አንተ ድርጅት የትልቅ ነገር ባለቤት ሰዎች በአንተ ስር የሚቀጠሩ ሰዎች የማድረግ ኃይል አለው አላህ Subhanahu Wa በማዘግየት ውስጥ የራሱ የሆነ ጥበብ አለው ማለት ነው ይህንን እንደው በዩሱፍ ታሪክ ላይ ማግኘት እንችላለን ዩሱፍ አለይሂ ሰላም የመጀመሪያ ታሪኩ ሂደት ስናየው ዩሱፍ አለይሂ ሰላም በወንድሞቹ ቅርብ በሆኑ ሰዎች ተሽጧል ተሽጧል ብቻ አይደለም የውሃ ጉርጓድ ውስጥ ተጥሏል ከዛ ባለፈ መልኩ በመጀመሪያ ህይወቱ አካባቢ አላ ስብንሁ ወተላ እስር እንዲዳረግ አድርጎታል በዛች ሴትም ተፈትኗል ይህ የህይወቱ ክፍል የመጀመሪያው ህይወቱ ክፍል ነው ያ ማለት ዛሬ መልካም ነገር ላይ የለንም ማለት ያ ነገር የህይወታችን ሁሉ ነገር ይወስናል ማለት አይደለም በመጨረሻው ህይወቱ ላይ ዩሱፍ ለ ሰላም ትልቅ ነገሮችን አግኝቷል የትልቅ ስልጣን ባለቤት ሆኗል እነዛ በደል ያደረሱ ሰዎች እሱ ዘንድ መጥተዋል ነብዩም ሰለ ላሁ ስለም ስንመለከታቸው እንደዚህ ነው በመጀመሪያ ህይወታቸው ላይ ችግርን ቀምሰዋል ችግር አይተዋል ከሚወዱት ሀገራቸው ተባረዋል ከንብረታቸው ከዘመዶቻቸው ሁሉ ተባረው ወደ መዲና ተሰደዋል የሚወዷቸው ሰሓቦችን ሸሂድ ሆነው አተዋቸዋል በሞት ማለት መጨረሻ ስለይ መጨረሻ ላይ ነቢዩ ስለ ላሁ ለ ወሰለም የስኬት ባለቤት ሆነው ያንን ሁሉ ማህበረሰብ የዚህ ሁላ ኡማ መሪ ሆነው በድል توحيد الإسلام أستمر تمرو الله سبحانه وتعالى من من مسان الله لا يعلن تسفى ملو الجبل الله من يوتو هلو الله سبحانه وتعالى من يوتو تشاشن هلو يساكل. والسلام عليكم ورحمة الله